ስለ ውሃ የማናውቃቸው አምስት አስገራሚ ነገሮች። በክርስትና ውሃ መሰረታዊ የሃይማኖት አስተምሮት ነው። ያመነነት ተጠመቀ ብቻ ነው የሚድነው። በእስልምናም በሌሎችም ተላላቅ ሃይማኖቶች ውሃ መሰረታዊ ከእምነታቸው ጋር የተገናኘ ተላላቅ ነገር ነው። የጥምቀት ሰሞን ላይ እንገኛለንና የውሃን አስገራሚ ሳይንሳዊ ግኝቶችና ሳይንቲስቶችን ግራ አጋባም አምስት ጉዳዮችን እናነሳለን። ዋቅርባችን ዋሩቃችን ነው። እንዴት የሐበሻ ምርጥ አምስት ወዳጆች ለዛሬ ምርጥ አምስታችን ዝነኛው ውሃ ይሁን። አብራችሁን ቆዩም። አምስትም ዋሩቅ ዋቅርብ ውሃም በየትም ቦታ ይገኛል። ለምሳሌ ድንች 80% ውሃ ነው። አንዲት ላም 74% ውሃ ነች። ባክቴሪያ 75% ውሃ ሲሆን የቲማቲም ነገርን ተውት፣ ቲማቲም 95% ውሃ ነው። ቲማቲም ሙሉ በሙሉ ውሃ ከመባል የተረፈው ለጥቂት ነው። የሰው ልጆች ራሱ 70% ውሃ ነው። ከጦጣርን ከጠጣርነቱ ይልቅ ውሃነቱ ያመዝናል። የሰው ልጅ የውሃ ጠጣር ምጣኔ ሲታይ አንድ እጅ ጠጣር ከሁለት እጅ ውሃ ነው። ውሃ በጣም እንግዳ ነገር ነው። ቅርጽ የለውም፣ ሽታ የለውም፣ ትራንስፖርት ነው። የሰው ልጅ ካጠገቡ እንዲጠፋበት የማይፈልገው ነገር ውሃ ነው። ውሃ በዙሪያው ከሌለ ድራሹ ይጠፋል። ውሃ ጣዕም የለውም፣ ግን የውሃን ጣዕም አብዝተን እንፈልገዋለን። ውሃ ሽታ የለውም፣ ግን የውሃን ሽታ አብዝተን እንወደዋለን። ውሃ በጣም የሚፈልግ ነገር፣ ግን እጅግ አደገኛ ነገር ነው። ውሃ በየአመቱ በአስር ሺዎች የሚቆጠሩ ሰዎችን የሚያጠፋ ነው። ግን ከእርሱ ጉያ መራቅ አንፈልግም። ውሃን ዘወትር ስለምናየው አስገራሚ ነገር መሆኑን እንዘነጋዋለን። ውሃ የተለየ ነገር ነው። ስለ ውሃ በማወቅ ስለ ሌሎች ፈሳሾች ለማወቅ አንችልም። ስለ ሌሎች ፈሳሾች ያለን እውቀት ፈሳሽ የሆነው ውሃን ለማወቅ ምንም አይጠቅመንም። ምክንያቱም ውሃ ልዩ ነገር ነው። ስለ ውሃም ስናውቅ ከውሃ ጋር ዝምድና ስላላቸው ኬሚካሎች ማለትም ስለ ሃይድሮጅን ሲሊንደር ኦር ሃይድሮጅን ሰልፋይድ እውቀት ቢኖረን ውሃም 135 ዲግሪ ፋራናይት ወይም ሊፈላ የሚችል ወይም በሩም ቴምፕሬቸር ወደ ጋዝነት ሊቀየር የሚችል ነገር አድርገን ልናስበው እንችላለን። በሌላ በኩል አብዛኛው ፈሳሾች ሲቀዘቅዝ በ10% ይቆማተራሉ። ውሃ በረዶ ከመሆን ደረጃ ሳይደርስ በሚኖረው ቅዝቃዜ ለአመል ያክል ትንሽ የመቆማተር አዝማሚያ ያሳያል። ግን ወደ ነጥብ ወይም ፍሬዝ ፖይንት ሲቀርብ በአስገራሚ ሁኔታ መንሰራፋት ይዛል። ጠጣር ከመሆን ደረጃ ሲደርስ ምግደቱም ወይም ቮሊዩሙ በ10% ጨምሮ ይንሰራፋል። ስለዚህ በረዶ ውሃ ላይ ይንሳፈፋል። በረዶ እንዲህ አይነት ባህሪ ባይኖረው ኖሮ በውሃ ገጽ ላይ መንሳፈፉ ቀርቶም ይሰጥም ነበር። በረዶም እየሰረገና ታች ወርዶ እየተቆለለ ውቅያኖሶች ወይም ሐይቆች ከስር ጀምረው በረዶ እየሆኑ ሲመጡ እናይ ነበር። ሆኖም ነገሩ እንደዚህ አይደለም። በባህር ገጽ ላይ እንደ ቂጣ ተጠፍጥፎ የሚንሰራፋው በረዶ እንደ ጋቢ ባህሩ ጀብኖ ሙቀቱን ከባህሩ እንዳይወጣ አምቆ በመያዝ የባህሩ ውሃ ወደ በረዶነት እንዳይቀየር ያደርጋል። በዚህ አይነት የባህሩን ሙቀት በማቀብ ውሃውን ወደ በረዶነት እንዳይቀየር ገዛ ያደርጋል። በረዶ ባይንሳፈፍ ኖሮ ሙቀት እያፈተለከ የባህሩ ውሃ በቶሎ ነጥብ በረድ ወይም ፍሪዝ ፖይንት ላይ ደርሶ የባህር ውሃ ለረጅም ጊዜ ምናልባትም ለዘላለም በረዶ ሆኖ በቀረ ነበር። ይህም ለህይወት መቀጠል የማያመች ሁኔታም ያስከትል ነበር። አራት ሳይንቲስቶችን ግራ ያጋባው ባህሪው። ውሃም የኬሚስትሪ ደንብንና የፊዚክስ ህግን የሚያውቅም አይመስልም። ሁሉም ሰው እንደሚያውቀው የውሃ ኬሚካላዊ ቀመር H2O ነው። ይህ ማለት አንድ ትልቅ ኦክስጅን አተምና ሁለት አነሳነስ ያሉ የሃይድሮጅን አተሞችን የያዘ ውህድ ነው። እነዚህ የሃይድሮጅን አተሞች ከኦክስጅን አተም ጋር በጥብቅ ተያይዘዋል። ግን ውሃ ጠላቂ ዘሎ ሲገባ ለመከላከል በሚያስችል ኃይል እርስ በርስ የተጣበቁም አይደሉም። ሆኖም ውሃ ቱቦ ሆኖ ሽቅብ ሊረጭ የሚችለው ወይም በመኪና መስታወት ላይ የተንጠባጠበው የዝናብ ውሃ ከሌላ የውሃ እንክብል ጋር እንደ ዛጎል ሲጣመር የምናየው የመተሳሰር ባህሪ ስላለው ነው። በውሃ ገጽ ላይ ያለው ከፍተኛ የመሳሳብ ዝንባሌ ሰርፌስ ቴንሽን የተፈጠረው በዚህ ትስስር ተፈጥሮ የተነሳ ነው። በውሃ ገጽ ላይ የሚገኙ ሞለኪውሎች ከበላያቸው ካሉ የአየር ሞለኪውሎች ይልቅ
ከነሱ በታችና ከጎናቸው ካሉ ሌሎች የውሃ ሞለኪውሎች ጋር በከፍተኛ ሁኔታ የመሳሳብ ባህሪም አላቸው። ይህም አንዳንድ ጥቃቅን ነገሮችን ለማንሳፈፍ የሚያስችል የኃይል ደረን ይፈጥራሉ። ታዲያም የሃይድሮጅን አተሞች በኦክሲጅን አተም ጋር በጥብቅ ቢያያዙም አንዳንዴ ከሌሎች የውሃ ሞለኪውሎች ጋር ይተሳሰራሉ። የውሃ ሞለኪውሎች በባህሪያቸው ዳንስ የሚወዱ ይመስላሉ። ለአንድ አፍታ ከአንዱ ጋር ይጣመሩና መልሰው ለቀው ከሌላ ጋር ይጣመራሉ። ሁልጊዜ ዳንስ ጓደኞቻቸውን ይቀይራሉ። በብርጭቆ የተሞላ ውሃ ሲታይ እንዲያለ አመል ያለውም አይመስልም። ሆኖም በውሃ ውስጥ ያሉ ሞለኪውሎች በሰከንድ ውስጥ በቢሊየን ለሚቆጠር ጊዜ ዳንስ አጣማጃቸውን ይቀያይራሉ። በዚህ መንገድ ውሃ ሞለኪውሎች ባህርና ውቅያኖሶችን ይፈጥራሉ። ይሁንና ከውሃ ሞለኪውሎች በአንድ ጊዜ ተያይዘው የሚገኙት 15 በመቶዎቹ ብቻ ናቸው። 3 ውሃ ያስታውሳል። ዛሬ በመድር ላይ ያለው ውሃ ገና ከፍጥረት ማለዳ የነበረው ውሃ ነው። የውሃ ስርዓት ዝግ በመሆኑ የውሃ መጠን አይጨምርም አይቀንስም። በመሬት ላይ 320 ሚሊዮን ኪዩቢክ ማይል ውሃ አለ። ዝንተ ዓለም መጠኑ ይኸው ነው። የሚጨምር የሚቀንስ ነገር የለም። ዛሬ በብርጭቆ ሞልተን ብድግ አድርገን የምንጠጣው ውሃ የተሰጠውን ስራ እየሰራ ከጥንት እስከ ዛሬ እየኖረ ነው። የነበረና ወደፊትም የሚኖር ነው። ሳይንቲስቶች እንደሚሉት ከ3.8 ቢሊዮን ዓመት ጀምሮ ውቅያኖሶች ከሞላ ጎደል ዛሬ ያላቸው የውሃ መጠን አግኝተዋል። ባለሙያዎች ነገረን ውሃን ሃይድሮስፌር ይሉታል። የነገረ ውሃ ጥናት ውቅያኖስ ነው። 97 በመቶ የሚሆነው ምድራችን ውሃ የሚገኘው በውቅያኖሶች ነው። ከምድር የተፈጥሮ ክስተቶች ውስጥ እንደ ውሃ ለስላሳና ገራም ነገር የለም። ሆኖም ይህ ገራምና ለስላሳ ነገር እንደ አለት ጽኑ እና ጠንካራ የሆነ ነገር ይፈረካክሰዋል። ዓለሙም ይባለዋል። ውሃ ማንም ሊቆጣጠረው ይችል ይሆናል፣ ግን ውሃን የሚያሸንፍ ነገር በምድር ላይ አይገኝም። በጣም ገራምና ለስላሳ የሆነው ውሃ በጣም ጽኑና ጠንካራ የሆነው ነገር ሁሉ ያሸንፋል። ገራሙ ጠንካራውን፣ ለስላሳው ጽኑውን፣ ድርድር የሆነውን ነገር ያንበረክከዋል። ይህ እውነት ነው። ይህ እውነት ሁሉም ሰው ያውቀዋል። ግን ከዚህ እውነት የሚገኘውን ትምህርት መመሪያ አድርጎ ህይወቱን ለመምራት የሞከረ ሰው ብዙ አይገኝም። ይህ እውነት የህይወት መመሪያ ሊያደርገው የሞከረ ላኦትዙ የተሰኘ ቻይና ሊቅ ነው። በድካም ኃይል ይገኛል የሚል ሐሳብ ያለው ላኦትዙ ከ2500 ዓመት በፊት ስለ ውሃ ጽፏል። ላኦትዙ ነገረ ውሃ ገብቶታል። 2 ሰውና ውሃም ሰው ያለ ውሃ ሊኖር አይችልም የሚል ነገር መናገሩ ከንቱ ነው። የሰው ልጅ ካጣ ሰውነቱ በፍጥነት ይፈራርሳል። የሰው ልጅ ውሃ ካጣ ሰውነቱ በፍጥነት ይፈራርሳል። በቀናት ውስጥ ከንፈራችን በቢላዋ ቆርጦ እንዳነሱት እልም ብሎ ይጠፋል። ድዳችን እንደ ከሰል ይጠቁራል። አፍንጫችን ብክስል ብሎ የተፎነነ ይመስላል። ቁመታችን በግማሽ ይቀንሳል። በአይናችን ዙሪያ ያለው ቆዳ ተሸብሽቦ አይናችን ለማርገብገብ ያዳግተናል። ታዲያ በምድር ላይ ካለው ውሃ ለጤና ተስማሚ የሆነው ጥማችን ሊቆርጥልን የሚችለው እጅግ በጣም ጥቂቱ ነው። የሚበዛው ገዳይ ነው ወይ ጨዋማ ነው። የሰው ልጅ በህይወት ለመኖር ጨው ያስፈልገዋል። ግን ሰውነታችን የሚፈልገው በመጠኑ በጣም ትንሽ ጨው ብቻ ነው። በባህር ውስጥ የሚገኘው ጨው ግን በጣም ብዙ ነው። የባህር ውሃ ከሰውነታችን እንደሚወጣው ላብና አምባችን ያለ ይዘት ያለው ነው። ከቁሳዊ ነገሮች ውስጥ በሶስት ኩነት ጠጣር፣ ፈሳሽ እና ጋዝ ሊገኝ የሚችል ውሃ ብቻ ነው። ሆኖም ሳይንስ ይህ ለምን እንዴት እንደሆነ ገና አላወቀም። ፈሳሽ ነገሮች ውስጥ ውሃ ለምን ከፍተኛ ሰርፌስ ቴንሽን ያለው ፈሳሽ ሆነ ለሚለው ጥያቄ ምላሽ አላገኘም። ውሃ በምድራችን ላይ ከፍተኛ የአሟሚነት ባህሪ ሊይዝ የቻለው እንዴት ነው ለሚለው ጥያቄ መልስ የለውም። ውሃ በአስር ሺዎች የሚለካ አትሞስፌር ግፊት ያለበት ሁኔታን ተቋቁሞ በትልልቅ ዛፎች ግንድ ውስጥ በሚገኝ ቀጫጭን ቱቦዎች ውስጥ ወይም ቲን ቲዩብስ ውስጥ ሽቅ መውጣት የቻለው እንዴት ነው ለምን ለሚለው ጥያቄም ሳይንስ ገና መልስ አላገኘም። አንደኛ፣ ውሃና መንፈሳዊ ኃይል። በደቡብ ምስራቅ እስያም በ1956 ዓመተ ምህረት የተከሰተ አንድ አስደናቂ ነገር አለ። ቦታው ዚገት ወይ የተባለ የሚጠራ ወታደራዊ ላብራቶሪ ነው። በዚህ ላብራቶሪ አውዳሚ የጦር መሳሪያ ለመፍጠርና ለመፈብረቅ ለአመታት እየተደረገ ቆይታ አውዳሚ የጦር መሳሪያ ለመፍጠር በውሃ ላይ ትኩረት አድርገዋል። እኒያ የሳይንቲስት ጠቢባን በአንድ ክፍል ውስጥ ለረጅም ሰዓታት በመስጢር ውይይት ሲያደርግ ከቆዩ በኋላ ውይይቱ ድንገት ተቋረጠ። በስብሰባው የነበሩ ሳይንቲስቶች በሙሉ በድንገት ታመሙና ወደ ሆስፒታል
ያልተወሰዱ በሁሉም ላይ የምግብ መበከልን ከመያስከተለው የጤና መታወክ ጋር ተመሳሳይ የሆነ ችግር ይታይባቸው ነበር። ወዳው የችግሩ መንስኤ ለመረዳት ጥረት አደረጉ። ሆኖም ሳይንቲስቶቹ ከውሃ በስተቀር ሌላ የወሰዱት ምግብ አልነበረም። ስለዚህ ውሃው ተመረመረ። በጠጡት ውሃ ውስጥ ምንም አይነት መርዛማ ነገር አልተገኘም። የጠጡት ውሃ ኬሚካላዊ ይዘት ያው የታወቀው የተለመደው H2O ነበር። ምርመራ ከተካሄደ በኋላ ጥናቀው ሪፖርት ያመለከተው ሰዎቹ የቀመሱት መርዝ አለመኖሩ ነበር። ሰዎቹ የተመረዙት በጠጡት ውሃ ነበር። ከ20 አመታት በኋላ አንድ አስደናቂ መላምት ቀረበ። ይህ መላምት የውሃ ተገማች ያልሆነ ባህሪ ፍንትው አድርጎ የሚገልጥ ነበር። አጥኚዎቹ ያቀረቡት መላምት ውሃ እንደ ሰው አእምሮ ሁኔታ የመመዝገብ ባህሪ ያለው የሚል ነበር። በአለም ዙሪያ በተደረጉ በርካታ ጥናቶች እንደተረጋገጠው ውሃ በዙሪያው የሚከናወኑ ነገሮችን ሁሉ መዝግቦ ይዛል። በውሃ ዙሪያ የሚከናወኑ ነገሮች ሁሉ በውሃ ላይ ተጽዕኖ ያሳድራሉ። በሩሲያም ኦርቶዶክስ ተዋህዶ ቤተክርስቲያን ጸሎት የተደረገበት ውሃ ከጸሎት በፊት ከነበረው ሁኔታ ጋር በማነጻጸር ፍጹም የተለየ ባህሪ እንዳላቸው አረጋግጧል። የቤትሆቨን እና የሮክ ሙዚቃ እንዲሰሙ በተደረጉ ውሃዎች መካከል ያለው ልዩነት እጅግ አስገራሚ ነው። የሰው ልጅ 70% ውሃ ነው ብለን ስለ ውሃ ያጠናቅር ነው። ባጭሩ እዚህ ላይ እንቋጭ። የሀበሻ ምርጥ 5 ቤተሰቦች ሰብስክራይብ በማድረግ ቤተሰብ እንዲሆኑ እንጋብዛለን። ቸር ጊዜም